በመከራ ጊዜ ወደ እግዚአብሔር የሚጸለይ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቃሌ ወደ እግዚአብሔር ለመንኩ፣ ልመናዬንም በፊቱ አፈሳለሁ፣ መከራዬንም በፊቱ እናገራለሁ። ነፍሴ ከኔ ላይ ስታልቅ አንተ ጌታ ሆይ መንገዴን ታውቃለህ። በምሄድበት መንገድ ወጥመድ ደበቁብኝ። ወደ ቀኝ ተመልሼ አየሁ፣ የሚያውቀኝም አንድም አላገኘሁም። ማምለጫ ቦታ የለኝም፣ ስለ ነፍሴም የሚከራከር ማንም የለም። ጌታ ሆይ ወደ አንተ ጮኽሁ፣ ተስፋዬም አንተ ነህ አልሁ። በሕያዋን ምድር ዕጣ ክፍሌ አንተ ነህ። እጅግ ተቸግሬአለሁና ልመናዬን አድምጥ። በርትተውብኛልና ከሚያሳድዱኝ አድነኝ። በተጨነኩ ጊዜ እግዚአብሔርን ጠራሁት፣ ሰማኝ፣ ከጭንቀቴም አወጣኝ። እግዚአብሔር ይረዳኛል፣ አልፈራም። ሰው ምን ያደርገኛል? እግዚአብሔር ይረዳኛል። እኔም ጠላቶቼን አያቸዋለሁ። በሰው ከመታመን በእግዚአብሔር መታመን ይሻላል። በገዢዎች ተስፋ ከማድረግ ይልቅ በእግዚአብሔር ተስፋ ማድረግ ይሻላል። ሕዝቦች ሁሉ ከበቡኝ፣ በእግዚአብሔርም ስም አሸነፍኳቸው። ንብ ማርን እንደሚከብብ ከበቡኝ፣ እሳትም በእሾህ ላይ እንደሚነድ ነደዱ። በእግዚአብሔር ስም አሸነፍኳቸው። ለመውደቅ ተንገዳገድሁ፣ እግዚአብሔር ግን አነሳኝ። ኃይሌም እንጉርጉሮዬም እግዚአብሔር ነው። እሱ መድኃኒት የሆነልኝ። የደስታና የደህንነት ድምፅ በጻድቃን ቤት ነው። የእግዚአብሔር ቀኝ እጅ ኃይልን አደረገ። በሕይወት እኖራለሁ እንጂ አልሞትም፣ የእግዚአብሔርንም ሥራ እናገራለሁ። መገሠጽስ እግዚአብሔር ገሥጾኛል፣ ለሞት ግን አሳልፎ አልሰጠኝም። የጽድቅን በሮች ክፈቱልኝ፣ ወደ እነሱ ገብቼ እግዚአብሔርን እንዳመሰግን። ይህች የእግዚአብሔር ደጃፍ ናት፣ ጻድቃን ይገቡባታል። ስለ ሰማኸኝና መድኃኒትም ስለሆንከኝ አመሰግንሃለሁ። ግንበኞች የናቁት ድንጋይ እርሷ የማዕዘን ራስ ሆነች፣ እርሷም ከእግዚአብሔር ዘንድ የሆነች ናት። ደስ ይበለን እንደሰትባት። ጌታ ሆይ እባክህ አድን፣ ጌታ ሆይ እባክህ አቅና። በእግዚአብሔር ስም የሚመጣ የተባረከ ነው። ከእግዚአብሔር ቤት ሆነን እንመርቃቸዋለን። እግዚአብሔር አምላክ አበራልን። እስከ መሠዊያው ቀንድ በመጠጋት በዓሉን በደስታ አክብሩ። አንተ አምላኬ ነህ፣ አመሰግንሃለሁ። አንተ አምላኬ ነህ፣ ከፍ ከፍ አደርግሃለሁ። ስለ ሰማኸኝና መድኃኒቴም ስለሆንከኝ አመሰግንሃለሁ። እግዚአብሔር ቸር ነውና ምሕረቱም ለዘላለም ነውና መስግኑት። ለአብ ለወልድ ለመንፈስ ቅዱስም ምስጋና ይገባል፣ ዛሬም ዘወትርም ለዘላለሙ አሜን።